እንዴት ዋላችሁ? ሰላም ናችሁ? ሁሉ ሰላም ሁሉ መልካም ነው። እኔ ጋ ሁሉ ሰላም ሁሉ መልካም ነው። አንድ ነገር እንድታውቁ የሚፈልጉ አንድ ነገር አለኝ። እኔ ሁለት አመት እዚህ ከመጣ 2010 ነው የመጣሁት ማለት ነው። 2010 ነው እዚህ የመጣሁን አራተኛ አመት ሊጨርስ ነው። ሁለት አመት ጨርሼ አሳፍረኝ፣ እኔ የልጅ እናት ነኝ ሲል ብር ባላግባብ አይሰጣም። በቃ 17 ወር ብር አለ፣ ይህን ብርን አልፈልግም። አሁንም ሶስት አመት ጨርሼ አሳፍረኝ ሲል እምቢ አለኝ። አሁንም አራተኛ አመት ሊጨርስ ነው፣ ሶስት ወር ነው የቀረ፣ አሳፍረኝ ሲል እምቢ አለኝ። አሁን ኩላሊቴ በጣም እያመመኝ ነው። ይህ አሞኛል ብዬ ሲያወራ አይረዳም፣ አይሰማም። ሌላ ነገር ነው የሚያወራ ማለት ነው። ለወንድሜ መድኃኒት እንዳትረሺ ነው የሚለው፣ በኔ ላይ ነው የሚጮኸው። ምናልባት ከሞትኩኝ የኔ አገሬ ሆሳና ነው ስሜ አይልሽ ዴታ ምናልባት ከሞትኩኝ የኔ አገሬ ሆሳና ነው ስሜ አይልሽ ዴታ። ሰላም ሰላም ፍሬንዶች እንዴት ናችሁ? እንግዲህ ይሄ ቪዲዮ እንግዲህ የደረሰኝ አሁን ገና ስራ ቦታ መግባቴ ነው። በጠዋት ልከውልኝ ነው ያገኘሁት እና እህቴ ፕሊስ እባክሽን ሞት ወይም ደግሞ ሞታን ማሰብ ይሄ መፍትሄ አይሆንም። ስለዚህ ብዙ እህቶቻችንን እንደዚህ ተስፋ በመቁረጥ ነው ያጣናቸው። ስለዚህ በህይወት እያሉ እንድንደርስላቸው፣ ሲቀጥል ደግሞ መረጃ ስትሰጡ ሁሌ እምላለሁ ሙሉ መረጃ መስጠት አለባችሁ፣ ያላችሁበትን ቦታ ስልክ ቁጥራችንም ይሁን አድራሻችሁን። ከዛ በኋላ የሚመለከተው አካል ጋር አድርሰን የምትረዱበትን መንገድ እናመቻቻለን። ከዛ ውጭ ግን ተስፋ አትቁረጡ። ለምን መከራና ስቃይን ያልቀመሰ የደስታን ትርጉም አያውቀውም ይባላል። ሁላችንም በየአረብ ሀገራቱ ሁላችንም ያለነው ማለት ይቻላል ብዙ ፈተናዎችን ብዙ ውጣውረዶችን እናልፋለን። ነገር ግን ዛሬ ያለፍነው ውጣውረድ ነገ አልፎ እንስቅበት ይሆናል። ስለዚህ በአጭሩ ተስፋ እንቁረጥ ፕሊዝ። በእርግጥ ነው ይጨንቃል፣ የተለያዩ ውሳኔዎችን ያስወስናል። አይዞ ብኝ እኔ ምን እዳለብኝ እኔ ከአንተ ጋር የምሰቃየው ቋቅ ነው ያለን እኛ ቋቅ ማለት ነው። ስለዚህ እያንዳንዱ ኢትዮጵያዊ ሀ ብሎ መጀመር አለበት። ምን ማድረግ ከነዚህ ከማይድኑም ሰቀቀናሞች ጋር አብሮ የመኖር ግዴታ የለበትም። ከሃዲነትና ባንዳነትን ባህል አድርገው ከሚኖር ጋር የመኖር እዳ የለብኝም እኔ። ባፈረህ እኔ ስለሚያሳፍረኝ ከአንተ ጋር አብሬ ኢትዮጵያዊ መባል ስለሚያሸማቅቀኝ አብሬ መኖር አልፈልግም። እኔ ወንድም ንካው ንኩት አልፈልግም። ትግራይ ትገንጠል አለ መቼ ትለቁናላችሁ? አትገነጠሉም እንጂ እኛ ከእናንተ ነው መገንጠል ያለብን ነው። ኢትዮጵያ ከትግራይ መገንጠል አለባት። ያንን ነው ማሰብ ያለብን። እድሜ ልክ እዳ ሆነው ከሚኖርብን ከነሱ መገላገል አለብን። ሁለተኛ ከዚህ በፊት ፓርላማ ላይ አንድ ንግግር አለ፣ ለኦሮሞ ያልሆንኩኝ ለማንም ልሆን አልችልም ብለው ነበር። እና ይሄንንም አያይዘው ብዙ ሰዎች ምን ይላሉ? ያለ ጠቅላይ ሚኒስትሩ እውቅና የተፈጸመ ነገር የለም። እሳቸውም ያውቁታል፣ ምናልባትም ይደግፉታል። ሰዎች አሉ ደጋረገ ታደም ችግር አለው ደጋረገ ወሰሙለ ደግ ካረገን እናንተ መነጋገራችን ምን ትርጉም አለው? ደግ አረገ በቃ አንተ ምን ልደሱ እንደዚህ አረገው እንደዚህ ትላንትና ነው ይሄ ነገር ያለው ሄደ ቆሻሻ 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 ነገሩን ተረቃቅምና ይዘህ ትመጣና ታለቅሳለህ። አልክስ ሙሾ ማውረድ ነው። ሙሾ ማውረድ ብሶት እንጂ ብስለት አይጠይቅም ብያለሁ። ይሄ እውቀት አይጠይቅም። ዶክተር አብይ ከተናገራቸው 1000 ምናምን በጎ ነገሮች ውስጥ ለራስህ ለለቅሶ ለብሶትህ የሚመችውን ቅራቅንቦውን መርጠህ ብቻ ይዘህ መጥተህ ፌስቡክ ላይ ወጥተህ እያየ ትላለህ። ብሶት ታለቅሳለህ። ይሄ ብስለት አማራ ሀያ ነው አይደለም? ሀያ ነው አይደለም? ጀግና ነው አማራ። ጀግና የት ነው የሰለጠናችሁ? ገረግራ ነው። ገረግራ የትግራይ ጦር መሪ ይሄን ቀጠና የሚመራው ሲጀምር ትግራይ ጦር የለም እኮ ሽፍታ ናቸው። አይደለም የትግራይ ጦር ሳይሆን የትግራይ ሽፍታዎች ማን ይመራቸው? ጁንታ ሽፍታ መከላከያ ይደርሶ አልገባችሁ ወደ ኢራን ወሰዱ። መቼ ነው?
ልብቀን ጀመራ በትምርት ቤት ነበርናለን። ከዛ ገፈፉን ከትምርት ቤት? አዎ ከትምርት ቤት። ትምርት ቤት አለ እንደዛ መቀሌ ማለት ምንድነው የቤተ ክርስቲያን ትምህርት በዛ ነበርና ከዛ ወይም ሂዱ ወይም ደግሞ አባታችን እናታችሁ እንገላችኋል። ከዛኛ ምብስንል አንድ ቀን ማለት ነው በጫካው ለን ተደብቀን ከዛ ምሳል እንበላ ብለን ወደ ቤታችን ከገባን ከዛ ገፎ ምንድነው ገፎፎ ነው ያመጡኝኛ ለኛ ጋፎ ማነው? አዎ ማለት ማነው ጋፎ? የኛ የኛ አካባቢ ሊያህልና ምልሻለሁ አይደል? አንዳንዴ አመራረህ ማነው? አ አመራረህ ማለት ምን አመራረህ? አመራራችሁ ማን ቢርገኝ መሪ ማነው? የወረዳ ነው የወረዳ የወረዳ አመራር ነው የነበረ በዛ ሚጋፎ ማነው? አዎ ይወስናል። ከዛኛ ደግሞ ማልቀና ፈናና በቃ ከዛ ቀጣ ካስገቡን ወደ ኩኛት ጋላች ካለን እኛ ደግሞ ትጥሰጥን ነበር አይደል? ከዛ ደብቀን እሱ ከዛ ተደብቀን መጣን። ትጥቀን ወይ ደብቃችሁ ትጥቅ በስ በነሱ ስንት ቀን ሆናችኋል ማለት? ዘካ ወጣችሁ? ዘካ ወጣችሁ ሁለት ምናምን ነው እናደርገው። ማን ይባላል ማለት? አው በዛ ያለ ቦታው ጭፍራ ነው። ወደ ጭፍራ ነው ወሰደ። ጭፍራ ነው አሉን። እኛ አናውቀውም። በዛ ቀን ነው የሄድን አይደል? ከዛ ጭፍራ ነው ያለ። የት ነው አገራችሁ እናንተ? እኛማ አገራችን በመቀሌ ነው። መቀሌ? መቀሌ ከተማ? መቀሌ በዛ አካባቢ በከተማ ሳይሆን በገጠሩ። ምን ልታደርጉ ነው የምትመጡት? ወደዚህ ሲያመጣችሁ ምንድን ነው የሚሏችሁ? ገፈው ነው የምመጡት። ለጦርነት ብሎ ነው? ለጦርነት ብሎ ነው? በቃ ዝም ብሎ ትሄዳላችሁ ነው። አላማችሁ ምንድን ነው እናንተ? እኛ አላማ ማቀ ምንም የለም። ዝም ብሎ ነው ያመጣን እንጂ አላማችሁ እቅዳችሁ ምንድን ነው? የኛ እቅድ የኛ እናቶች ቤተሰቦቻችን ጋር ወይም ደብረ ብርሃን ትቻት የመጣው እናት ያለችም ወይ ደብረ ብርሃን ትቻት የመጣው ባለቤት ያለችም እዚህ ጋር ያለ የኛ ሁሉ እህቶቻችን ናቸው። ወደ 70 ምናምን አስከሬናችን ናቸው። ከኛ አንድ ሰው ነው የተሰዋው። እንደተባለው ጉዞ ወደ መቀሌ ነው። ምንም የተለየ ነገር የለም። እኛ ስሙን አላዛር እንለዋለን። በወያኔ 15 ደቂቃ እጅ ከገባ በኋላ በ15 ደቂቃ ብቸኛው ልጁን ያስመለሰ ይሄ ፋኖ ነው፣ የሸዋ ፋኖ ነው። ጭና የደንብ ድር ደባርቅ ነበርነ፣ ዳባት ላይ ነበርነ፣ ዋሳ ላይ ነበርነ። የማይሞት አይሞትም እስካሁን አለን። በዚህ ሰዓት የማይደማ የማይቆስል የማይጠቁም ፋኖ ልንለው አልችልም። ሴት አትዋጋ ማለት አይደለም፣ በጣም ትዋጋለች። የመቀሌን ህዝብ ገብተን ነጻ እናወጣለን። እርግጠኛውን የምናገር ትጥቄን ከጠላቴ ስንቄን ደግሞ ከወገኔ ብሎ ነው የተነሳውና እግሬ በጣም ትናል አለ ጎንበስ ስል ደም እየተንጠባጠበ ምን ረግጬ ነው የጎንበስ ስላለው እንዳለ በቃ ደም እንደው አይገዛም። ሰላም ጤና ይስጥልኝ። ይህ ድረስ ለታጠቅ ሚዲያ እንዲሁም ለታዋቂ ዩቲዩበሮች በሙሉ እባካችሁ ልጄ ሱመይስ እስር ቤት በጅዳ ሱመይስ ቤት አርፋብኛለች እና አይኗን ማየት እፈልጋለሁ ከቀብር ስነስርዓት በፊት እያለች ነው። ሼር አድርጉላት ፕሊስ እባካችሁ።